እዚህ ጋር እንደምታዩት ማለት ነው ሞኔታይዜሽን የሚለው አይታችሁታል እዚህ ጋር ሞኔታይዜሽን የምትለው ራይት ሆናልናለች ማለት ነው ልክ እንደ ዩቲዩብ ሞኔታይዜሽን ላይ ገብታችሁ ሞኔታይዝ እንደምታዩት እዚህ ጋር ደግሞ ሞኔታይዝ ሆኖልና ማለት ነው ብሩን በምን ነው የምትቀበለው የሚለው ኮኔክት አድርገው ለምሳሌ ባንክ ከሆነ ከባንክ ጋር አገን ኢትዮጵያ ላይ የሚሰራ ነው በጣም የምትወዱት ነው ምናልባት ያልጠበቃችሁት ፔመንት ክፍያ ሊሆን ይችላል በጣም ብዙ ሰዎች በዚህ ፔመንት እንዲከፈለን ፈልጋለሁ ያላችሁ ሰዎች አላችሁ ምንድነው ያ ፔመንት እንከፈልበት ካላችሁ አሁን የምታዩት ይሆናል ማለት ነው ከዛ እዚህ ጋር ኮኔክት ፔመንት ሰርቪስ የሚለውን ሰላም ሰላም ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ይሁን ትላንትና በሰራሁት ቪዲዮ ማለት ነው ልክ እንደ ዩቲዩብ የሚመስል ብር የሚከፍል ማለት ነው በኢትዮጵያ የሚከፍል የኦንላይን ስራ አሳይቻችሁ ነበር አካውንት አከፋፍቱ ነበር ያሳያችሁ ዛሬ ደግሞ ሙሉ ብር እንዴት እንደምትቀበሉ የፔመንት የክፍያ ሁኔታውን እንዲሁም ደግሞ እንዴት አድርገን ቪዲዮ መልቀቅ እንዳለብን ሁሉ የማሳያችሁ ይሆናል ማለት ነው በጣም እንደምትወዱ ተስፋ አደርጋለሁ ማለት ነው እንግዲህ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ ቻናሉን ባሳብቲው ነው የኔስም ደግሞ ባስሊ ነው በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቲዩብ ሰብስክራይብ እና ዌብ ታይማችሁን ተሳድጉበት የአኒሜሽን ፊልም አሰራር ሁሉ ሰርቻለሁ ማለት ነው ከነዚህ ሁሉ ለማግኘት ፈልጋችሁ እዚህ ጋር ፍለፊት ፕሌሊስት ሚላለ ፕሌሊስት ሚሎን አንዴ ነክታችሁ የተመቻችሁን ዘርፍ አድርጌ ስላስቀምጥ የተመቻችሁን ቪዲዮ ማየት ትችላላችሁ እንዲሁም ደግሞ ከዚህ ቪዲዮ ስርም ፕሌይስ ሊንኮቹን ማግኘት ትችላላችሁ ማለት ነው በዛው ለዚህ ቻናል ደንበኛ ሆናችሁ አጥርሱ ሰብስክራይብ በማድረግ የደወሉ ምልክት ደግሞ አንዴ ነክታችሁ ኦል ብታረጉ በአንድ ቀንና በሁለት ቀን ልዩነት የሚሰራችሁ ቪዲዮዎች እናንተ ጋር ይደርሳል ማለት ነው እንግዲህ ለዚህ ቻናል መጀመሪያ ጊዜ ይሄን ቪዲዮ ያያያችሁ ከሆነ ክፍል 1ን ይሄንን ብታዩት የተሻለ ነው ማለት ነው ከዛም በኋላ ይሄንን አሁን የማሳያችሁ ቪዲዮ ብታዩት ሞር ይገባችኋል ማለት ነው ምክንያቱም አሁን የማሳየው ክፍል 2ን ስለሆነ እሺ ተመልካቾች እንግዲህ ዴይሊ ሞሽን ላይ ገብተናል ማለት ነው ትላንትና እዚህ ጋር ነበር ያቆምኩት ማለት ነው ቀጣይ ፓርቱ ክፍል 2 ላሳያችኋለሁ ብዬ ነበር ሶ ምን እናረጋለን ወደ ታች ዝቅ እንላለን ማለት ነው ወደ ታች ዝቅ ብለን መጨረሻ ላይ እንሄዳለን ከዛም በኋላ መጨረሻ ላይ ከሄድን በኋላ እዚህ ጋር ዴይሊ ሞሽን about us what's new ብሎ ከተዘረዘሩት ውስጥ እዚህ ጋር become a partner ሚለውን አንድ ክሊክ እናረጋለን እሺ ተመልካቾች እንደምታዩት ዴይሊ ሞሽን ላይ ገብተናል ማለት ነው እዚህ ጋር ነው እንግዲህ ቪዲዮአችንን ሞኔታይዝ እናረጋው ማለት ነው በጣም ከዩቲዩብ ጋር ከመመሳሰሉ የተነሳ በዩቲዩብ 4000 ሰዓትና 1000 ሰብስክራይብ ከሞላን በኋላ ከዛም በኋላ ብር ክፍያ እንደምንጀምር ሁሉ ነገር ግን በዚህኛው ዌብሳይት ላይ 4000 እና 1000 ሰብስክራይብ አያስፈልግም ቀጥታ ነው ብር ምንሰራበት ማለት ሞኔታይዝ ይሆናል ቀጥታ የሞኔታይዜሽን ምልክቷ እሷ ትመጣለች ማለት ነው ሶ ምን እናርጋለን እዚህ ጋር ፍለፊት እንደምታዩት እዚህ ጋር ከተዘረዘሩት ውስጥ ሞኔታይዝ የሚለው አለ ሞኔታይዝ እዚህ ጋር ገና ከርሰራችን እዚህ ጋር እናደርግነው ቪዲዮ ሞኔታይዜሽን የሚላለ ቪዲዮ ሞኔታይዜሽን የሚለው አንድ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ቪዲዮ ሞኔታይዝ ላይ ገብተናል ማለት ነው ከዛ ወደ ታች ትንሽ ዝቅ እንልና እዚህ ጋር ጌት ስታርትድ ምትላለች ጌት ስታርትድ ምትለዋን አንድ ክሊክ እናረጋለን ከዛ እሺ ተመልካቾች እዚህ ጋር እንደምታዩት ዩ ላይክ ቱ አፕግሬድ ዩር አካውንት ይለናል አፕግሬድ ቱ ፓርትነር ይለናል ማለት ነው እዚህ ጋር ዋች ቪዲዮ ሚላይ ሳይሆን እናረጋው አፕግሬድ ቱ ፓርትነር ሚለውን አንድ ክሊክ እናረጋዋለን ከዛ እዚህ ጋር አግሪመንት ስምምነቶች አሉ ማለት ነው ወደ ታች ዝቅ እንላለን ወደ መጨረሻው ጋር እንሄዳለን ከፈለጋችሁ ማንበብ ትችላላችሁ ማለት ነው ከዛም በኋላ ወደ ታች ዝቅ ካልን በኋላ እዚህ ጋር አክሰፕት ተርምስ ሚላለ አክሰፕት ተርምስ ሚለውን አንድ ክሊክ እናረጋለን ከዛ በጣም ከመመሳሰሉ የተነሳ ከዩቲዩብ ጋር ማለት ነው ልክ እዚህ ጋር ዩቲዩብ ባነር አለ እዚህ ጋር እንደምታዩት ዩቲዩብ ይሄ ባነር ነው እንደገና ደግሞ ፕሮፋይልም አለ እዚህ ጋር ልክ እንደዛ ሁሉ ደግሞ እዚህ ጋር ባነር አስገቡ ይላል ነው ማለት ባነር አስገቡ ይላናል ባነር ምታስገቡት 1920 በ1080 ፒክሰል ነው ምታስገቡት ማለት ነው እንዲሁም ደግሞ ፕሮፋይላችሁ ደግሞ 160 በ160 ታስገባላችሁ ፕሮፋይላችሁን እኔ እንግዲህ ይሄንን አሁን አስገባለሁ ማለት ነው ያው እዚህ ጋር እቺኛዋን አንዴ ክሊክ ስናረጋው ቀጥታ ወደ ኮምፒውተራችን ይወስደናል ማለት ነው እኔ ያዘጋጀሁት ባነር አለ እሱን ባነር አንዴ ክሊክ አረጋዋለሁ ከዛም በኋላ ኦፕን አንክ እንደምታዩት እዚህ ጋር ያማረጠኝ ነው ማለት ነው በሞባይል እንደዚህ ይመስላል ማለት ነው በታብሌት ደግሞ ቢሆን እንደዚህ ይሆናል ማለት ነው ልክ ባነሩ ለሰው እይታ ሲደርስ በዴስክቶፕ ደግሞ ሰው ሲጠቀሙ ልክ እንደዚህ ነው ሆኖ የሚመጣላቸው እንደምታዩት ባነሩ ገብቷል ማለት ነው እዚህ ጋር ባነሩ ገብቷል ከዛም በኋላ እዚህ ጋር ደግሞ ባነሩ እዚህ ፊት ለፊት ላይ ደግሞ የፕሮፋይል ምልክት እዚህ ጋር አንድ ክሊክ እናረጋለን ከዛን ከኮምፒውተሪ ላይ ደግሞ ለፕሮፋይልም ያዘጋጁት ፒክቸር አለ ማለት ነው እሱን አንድ ክሊክ አረጋለሁ ኦፕን አረጋለሁ ፒክቸሩ ገባል ማለት ነው ምናልባት ላይታያችሁ ይችላል ድብዝዝ ብሎ ፒክቸሩ አንዲናል በትንሹ ነው የምትገባው ከዛም በኋላ ወደ ታች ዝቅ እንልና ልክ እንደ ዩቲዩብ ማለት ነው እንደ ዩቲዩብ እዚህ ጋር ባሳፕ ቲዩብ እንደከፈትኩት እዚህ ጋር ደግሞ ዝም ብዬ ስም ሰጠዋለሁ ማለት ነው የራሴን ስም ሰጠዋለሁ ለማለዋለሁ አበበ ኦኬ እዚህ ጋር አበበ ደበበ ብየዋለሁ ያ ብዙ ጊዜ ኤግዛምፕል መጠቀምበት ስለሆነ ነው
ቻናል ስሙን አበበ ደበበ ብየዋለሁኝ። እዚህ ጋር ታግላይን ይለኛል ማለት ነው። እዚህ ጋር ታግላይን የሚለው ስለ ራሴ ፕሮፋይል ዲቴል ነው ማስገባው ማለት ነው። እሱን ደግሞ ኬት መጣለው ማለት ነው። ልክ ዩቲዩብ ላይ ያስገባሁትን ስለ ራሴ የገለጽኩትን ነገሮች እዚህ ጋር አቦት ሚላለ አቦት ሚለውን ዩቲዩብ ላይ ልክ እዚህ ጋር ዩቲዩብ አለ አቦት ሚላለ አቦት ምትሏን አንዴ ክሊክ አረጋለሁኝ። ከዛን ተመልካቾች እንግዲህ አቦት ላይ ከገባው በኋላ እዚህ ጋር ዲስክሪፕሽን ላይ ሄይ ማይ ኔም ኢዝ ባስሌላይስ አይ አም ፍሮም አዲስ አበባ ሚለውን ይሄኛው ምን አረጋዋለሁ ማለት ነው ኮፒ አረጋዋለሁኝ። ይሄንን ኮፒ አድርጓለሁኝ። ከዛም በኋላ እዚህ ጋር ታግ ላይን ሚለው ላይ ሄጂ አስገባዋለሁኝ አስገባው ማለት ነው። እዚህ ጋር አስገባው ቻናል ስም ስሙን ከፍቻለሁኝ። እዚህ ጋር ደግሞ ታግ ላይን አስገብቻለሁ። ዲስክሪፕሽን ደግሞ አለ ዩቲዩብ ላይ ያስገባሁትን as description ይሄንን ኮፒ አድርጓለሁ። እንግዲህ እናንተ ይፈልጋችሁት ማስቀመጥ ትችላላችሁ። ከዛን ይሄንን ኮፒ እናረጋለን። ከዛን በኋላ እዚህ ጋር አምጥቼ ፔስት አረጋለሁ ይገባል ማለት ነው። ባይ ዘ ወይ እዚህ ጋር ቀጥታ የዩቲዩብ ብቻ አይደለም የፈልጋችሁትን ነገር እዚህ ጋር መጻፍ ትችላላችሁ። ስለናንተ ቻናላችሁ የሚገልጽ ስለ ዴይሊ ሞሽን ቻናል የሚገልጽ ታስገባላችሁ ማለት ነው። መጨረሻ ላይ ደግሞ ስለ ፔመንቱ አሳያችኋለሁ። ቪዲዮ እንዴት አፕሎድ እንደሚደረግም በዛው ማሳያችሁ ይሆናል። ከዛም በኋላ እዚህ ጋር ምን ይላል ማለት ነው ቻናል ይላል ቻናል ዩአርኤል። እንደገና ደግሞ እዚህ ጋር በራሱ አውቶማቲካሊ የሰጠ ሊንክ አለ። አሁን ይሄንን ሊንክ እኔ አጠፋዋለሁኝ። ከዛም በኋላ እዚህ ጋር አበበ ደበበ የሚለውን ኮፒ አድርገዋለሁ ማለት ነው። ይሄንን ኮፒ አድርገውና እዚህ ጋር አምጥቼ ፔስት አረጋዋለሁኝ። ፔስት ሳረገው እዚህ ጋር ገባ ማለት ነው። ነገር ግን አበበ ደበበ በሚለው መሃል ላይ ክፍተት አለ። ያቺን ክፍተቷን ወይም ስፔሷን አጠፋታለሁ። ከዛም በኋላ እዚህ ጋር በስተከክል ገባው ማለት ነው። የኔ ሊንክ አሁን ይሄ ነው። ሰዎች በዚህ ሊንክ ልክ ዩቲዩብ ዩአርኤል ሊንክ እንደሚኖራችሁ በዚህ ዩአርኤል ሊንክ ሰዎች የኔን ዴይሊ ሞሽን ቻናል ያገኙታል ማለት ነው። እዚህ ጋር ደግሞ ዌብሳይት ዩአርኤል ይላል። ይሄ ዌብሳይት ዩአርኤል የሚለው የፈለጋችሁ ዌብሳይት አድሬስ ሊኖራችሁ ይችላል። ፎር ኤግዛምፕል ፌስቡክ ሊኖራችሁ ይችላል፣ ዩቲዩብ አካውንት ሊኖራችሁ ይችላል፣ ኦር ደግሞ ብሎግ ሊኖራችሁ ይችላል። ያንን አምጥታችሁ እዚህ ጋር ፔስት ታደርጋላችሁ። ለምሳሌ እኔ አሁን የማደርገው ምንድነው የራሴን የዩቲዩብ ሊንኬን አመጣለሁ ማለት ነው። አሁን የዩቲዩብ ሊንኬን አምጥቻለሁ። ከዛም በኋላ የዩቲዩብ ሊንኬን እዚህ ጋር ዌብሳይት ዩአርኤል የሚለው ላይ አስገባለታለሁኝ ማለት ነው። ቀረብ አድርጌ ላሳያችሁ፣ ሜቢ ካልታያችሁ ያው እዚህ ጋር የዩቲዩብ ዩአርኤልን አምጥቼ እዚህ ጋር አስገብቻለሁ ማለት ነው። ከዛ እዚህ ጋር ሴቭ የምትል ምልክት አለ፣ ሴቭ ታደርጋላችሁ። እዚህ ጋር ሴቭ ከማድረጋችሁ በፊት ማወቅ ያለባችሁ ልክ ዩቲዩብ አካውንት ስትከፍቱ ፌስቡካችሁን የፌስቡካችሁ የትዊተር ኢንስታግራም እንደምታስገቡት እዚህ ጋር ማስገባት ትችላላችሁ። ፎር ኤግዛምፕል ፌስቡክ ካላችሁ የፌስቡካችሁ ሊንክ ታመጡና እዚህ ጋር ታስገባላችሁ፣ ስማችሁን ታስገባላችሁ፣ የኢንስታግራማችሁንም እዚህ ጋር ሊንክ ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ ኢትዮጵያ ነው፣ እዚህ ጋር ዩናይትድ ስቴትስ ብሎ ሊመጣላችሁ ይችላል። ምናልባት ወይ ያላችሁበት አረብ ከሆናችሁ ሳውዲ ምናምን ብሎ ሊያመጣላችሁ ይችላል። እናንተ ያላችሁበትን ቦታ ማስገባት ትችላላችሁ፣ ልክ ዩቱብ እንደከፈታችሁት ማለት ነው። ላንጉጅ ይላል ማለት ነው። ላንጉጅ የሚለውን እንግሊሽ ነው እዚጋ ባይ ዲፎልት የተቀመጠው። ከዛ ወደ ላይ ከፍ እንልና አምሃሪክ ምትላለች እዚጋ እንደምታያቸው፣ አምሃሪክ የሚለውን አንዴ ክሊክ አረጋለሁ። እንግዲህ እንደምታዩት ፕሮፋይሉን እየሞላለው ነው ማለት ነው። ሶ እዚጋ እንደዚህ ካረግን በኋላ እዚህ መጨረሻ ላይ ሴቭ ምትል ምልክታለች ማለት ነው። ሴቭ የሚለውን አንዴ ክሊክ እናረጋለን። እሺ ተመልካቾች እንግዲህ እንደምታዩት ማለት ነው አሁን በተሳካ ሁኔታ ሞኒታይዝ አድርጌዋለሁ ማለት ነው። ይህንን ዴይሊ ሞሽን የሚባለውን ሞኒታይዝ አድርጌዋለሁ ማለት ነው። አሁን ቀጥታ ብር መስራት እችላለሁ። ቪዲዮ አፕሎድ እያደረኩኝ ብር መስራት ትችላለሁ ማለት ነው። ምንም ጊዜም እና 12 ወር እንዲሁም ደግሞ የተለያዩ ቀናቶችን ጠብቃችሁ ሞኒታይዝ ለማድረግ ምንም ጣጣ የለውም። እንዲሁ በዚች በቅጽበት ውስጥ ሞኒታይዝ አድርጋችሁ ብር መስራት ትችላላችሁ ማለት ነው። እንግዲህ ለማነጻጸር ያህል ቀደም መጀመሪያ ላይ ሚዲያ አናላቲክስ እና ደግሞ ቻናል ሚል ብቻ ነው ያለው። አሁን ግን የተጨመረው ኢምብድ እና ኤርኒንግ የሚሉት መጥተዋል ማለት ነው። አሁን እንግዲህ ቪዲዮ ራሱ አፕሎድ ማድረግ ትችላላችሁ። ነገር ግን አሁን ያሳዩዋችሁ ሁኔታዎች እነዚህ ስማችሁን፣ ባነሩ፣ በተለይ በጣም ወሳኙ ነገር ባነር ነው። ባነር እና ፕሮፋይል። ስለ ባነር እና ፕሮፋይል ምናልባት የሚያቅታችሁ ከሆነ ኦር ደግሞ ያልገባችሁ ነገር ካለ ቪዲዮ ሳይን አፕ ወይ ደግሞ ሳይኒን ስታደርጉ እዚህ ቦታ ላይ ባነር ላይ ደርሳችሁ አልገባ ካላችሁ ኮሜንት ላይ አስቀምጡ፣ ድጋሚ ቪዲዮ ልሰራላችሁ እችላለሁ ማለት ነው። ሶ እዚህ ጋር እንደምትት አፕሎድ ቪዲዮ የሚላለ ማለት ነው። አፕሎድ ቪዲዮን አንዴ ክሊክ ማድረግ አለብን። አሁን ይህን አፕሎድ ከማድረጌ በፊት እስቲ በምን ሁኔታ ነው ብሩን የሚከፍለው የሚለውን ላሳያችሁ። ከዛ እዚህ ጋር ኤርኒንግስ የሚለውን አንዴ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ እንደምታዩት ኤርኒንግስ የሚለውን አንዴ ገብቻለሁ ማለት ነው። ከዛን እዚህ ጋር እንደሚለ ምንድን ነው የሚለው ኦቨርቪው የሚለው ፔአውት ኦቨርቪው። ከዛም በኋላ ፔመንት ካን ኦንሊ ቢ ሪሚትድ ዋንስ ዩር ባላንስ ሪችድ $100 ማለት ነው። ከዛ ምንድን ነው ማለት ነው $100 ወይም ደግሞ $100 እንደሰራን ቀጥታ ወደ
አካውንታችን ይተላለፈልና ማለት ነው እንግዲህ በምን ሁኔታ ነው አካውንት የሚተላለፈው የሚለው ነው አሳያችኋለሁ እዚህ ጋር እንደምትዩት ገና ልክ እንደከፈታችሁ ወይም ደግሞ ልክ ዩቲዩብ ቻናላችሁ ማለት ነው ሞኔታይዝ ሲሆንላችሁ 0.00 ዶላር ብሎ ነው አይደለ ዩቲዩብ ዳሽቦርድ ላይ የሚያሳያችሁ ዩቲዩብ ስቱዲዮ ላይ ልክ እንደዛ ነው ይሄኛውም 0.00 ብሎ የሚያሳየው ማለት ነው እዚህ ጋር ምንም አሁን ነው የከፈትኩት እናንተ ያያችሁ ስለሆነ ማለት ነው እዚህ ጋር ነው የከፈትኩት 0.00 ዶላር ነው ምንም አልተሰራበትም አሁን ቪዲዮ ለቅቄበት ከዛም በኋላ እንዴት ነው የሚከፈል እንደሞ የሚለው ከላይ እዚህ ጋር ፔአውት ሜቶድ የሚላለ ፔአውት ሜቶድ የሚለውን አንዴ ክሊክ እናደርጋለን ከዛን ተመልካቾች እንግዲህ እንደምታዩት ማለት ነው ፔአውት ሜቶድ ላይ ገብቻለሁ ከዛም በኋላ እዚህ ጋር ምን ይለናል ማለት ነው ፔመንት ሰርቪሱ ቱ ሪሲቭ ዩር ቬኑ ፔመንት ኮኔክት ኤ ፔመንት ሰርቪስ ይለናል ከዛም በኋላ ብሩን በምንድን ነው የምትቀበለው የሚለው ኮኔክት አድርገው ለምሳሌ ባንክ ከሆነ ከባንክ ጋር ላይክ እንደዛ አይነት ነገር ማለት ነው ሰው ግን በባንክ አይደለም የሚከፍለው ግን ኢትዮጵያ ላይ የሚሰራ ነው በጣም የምትወዱት ነው ምናልባት ያልጠበቃችሁት ፔመንት ክፍያ ሊሆን ይችላል በጣም ብዙ ሰዎች በዚህ ፔመንት እንዲከፈለን ፈልጋለሁ ያላችሁ ሰዎች አላችሁ ምንድነው ያ ፔመንት የሚከፈልበት ካላችሁ አሁን የምታዩት ይሆናል ማለት ነው ከዛ እዚህ ጋር ኮኔክት ፔመንት ሰርቪስ የሚለውን እሱን አንድ ክሊክ እናደርጋለን እዚህ ጋር እንደምታዩት ፔዮነር አለ ማለት ነው ብዙ ጊዜ ኢትዮጵያውያን አብሻ ኦንላይን ላይ ወይም ደግሞ በአዲሱ ቻናል በከፈተው ቢኒ ኦንላይን በሚባለው ቻናል ላይ ስለ ፔዮነር ማስተር ካርድ እንዴት ማግኘት እንደምችል ብዙ ቪዲዮዎች ተሰርቷል እሱም ደግሞ ጌም እየተጫወተን ፔዮነር ባላን በፔዮነር ብር እንዴት መቀበል እንደምችል ምናምን ብዙ አይነት ቪዲዮዎች ተሰርቷል እንግዲህ ደግሞ አሁን እኔም ደግሞ በግል እንዲሁ በቴሌግራም ብዙ ሰዎች በፔዮነር የሚሰራ የኦንላይን ስራ ምናምን ብላችሁ ነበር እንግዲህ ዴይሊ ሞሽን በፔዮነር ይከፍላል እንዲሁም ደግሞ በፔፓል ይከፍላል ማለት ነው በሁለቱ ብቻ ነው እስካሁን እኔ ድረስ እስካለ መረጃ እዚህ ጋር እንደምታዩት በፔዮነር እና በፔፓል ብቻ ነው የሚከፍለው ማለት ነው ሶ ምን እናደርጋለን እዚህ ጋር አሁን እኔ የምፈልገው በፔዮነር እንዲከፈለኝ ነው ካላችሁ ፔዮነር የሚለውን አንዴ ክሊክ ታደርጉና እዚህ ጋር ኮኔክት ትሉታላችሁ ኮኔክት ትሉት ቀጥታ ወደ ፔዮነር አካውንታችሁ ይወስዳችሁና የፔዮነር አካውንት የከፈታችሁበትን ኢሜይል እና ፓስወርድ አስገብታችሁ ሳይን ኢን ስታደርጉት ቀጥታ ዴይሊ ሞሽን ከፔዮነር ጋር ኮኔክት ይሆናል ማለት ነው ልክ ዩቲዩብ ከአድሰንስ ጋር ኮኔክት እንደምታደርጉት ከዛም በኋላ በዴይሊ ሞሽን የምትሰሯቸው ብር የምታገኙ ቪዲዮ እየሰራችሁ ከዛም በኋላ ብር የምታገኙት ቀጥታ ወደ ትሄድላችኋል ማለት ነው ወደ ፔዮነር ይገባላችኋል እንግዲህ የብሩ ክፍያ የሚሆነው በወርወር ነው ማለት ነው ልክ እንደ ዩቲዩብ ወርወር ነው ምንም ሲሚላር ነው በጣም ሲበዛ ተመሳሳይ ነገር ነው ማለት ነው እንግዲህ እነዚህ እዚህ ጋር 1 2 3 4 የሚላሉ እናንተ በፔዮነራችሁ ስቴፑን እያያችሁ ኮኔክት ማድረግ ትችላላችሁ ማለት ነው አሁን እስኪ እንዴት ነው ቪዲዮ አፕሎድ ማድረግ የሚቻለው ካላችሁ እዚህ ጋር አፕሎድ የሚላለ አፕሎድ የሚለውን አንዴ ክሊክ እናደርጋለን እንግዲህ ሞኔታይዜሽኑ ራሱ በጣም የሚገርም ነው እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ድራግ ኤንድ ድሮፕ ቱ 10 ቪዲዮ ፋይል ሲላል ማለት ነው በአንዴ እስከ 10 ቪዲዮ ድራግ ማድረግ ትችላለህ እያለኝ ነው ከዛም በኋላ እዚህ ጋር ከፈለጋችሁ ይሄንን ክሊክ ታደርጋላችሁ ወይም ደግሞ ከኮምፒውተራችሁ ላይ ትሄዱና አንድ ፋይል ወስዳችሁ ጎትታችሁ የትወስዱታላችሁ ማለት ነው እዚህ ውስጥ መክተት ትችላላችሁ ማለት ነው ፎር ኤግዛምፕል እኔ ያዘጋጀሁት ስላለ እዚህ ጋር ሃፒ ናይስ ዴይ የሚለው ይሄንን ጎትቼ ወስደውና ከዛም በኋላ እዚህ ጋር ስለቀው ቀጥታ አውቶማቲካሊ ይገባል ማለት ነው እንደምታዩት እዚህ ጋር እየገባ ነው ባይ ዘ ዌይ አፕሎድ ሲያደርግ እንዴት እንደሆነ አላውቅም በጣም ፈጣን ነው እንደ ዩቲዩብ ትንሽ የሚንቀራዘዝ ነገር የለውም ወዲያውኑ ጨረ ብላ የምትገባው ማለት ነው እሺ ተመልካቾች እሱ አፕሎድ ሲያደርግ ድረስ እኛ እስቲ ተመሳሳይነቱን ከዩቲዩብ ጋር እናያለን ማለት ነው እዚህ ጋር እሱ ከላይ አፕሎድ ሲያደርግ እስኪጨርስ እዚህ ጋር እንደምታዩት ታይትል የሚላለ ታይትል ልክ ዩቲዩብም ያው ታይትል አለው ማለት ነው ታይትል ታስገባላችሁ እዚህ ጋር እንደምታዩት በዩቲዩብ 100 ታይትል ነው እዚህ ጋር 100 ቃላቶችን ነው ከመቶ ለምሳሌ ኤን ስጽፉ 1 ቢ ስጽፉ 2 እንደምትሉት 100 ጊዜ ነው ታይትል የምትጽፉት በዩቲዩብ ነገር ግን በዚህ የሚያሳየው ስንት ነው 225 ቃላቶችን ማስገባት ትችላላችሁ ማለት ነው እዚህ ጋር ደግሞ ዲስክሪፕሽን አለ አይ ቲንክ ዲስክሪፕሽን ላይ በዩቲዩብ 5000 ቃላቶችን ነው መሰለኝ ማስገባት የሚቻለው ነገር ግን እዚህ ጋር ዲስክሪፕሽን ላይ ማለት ነው እስከ 3000 ድረስ እስከ 3000 ቃላቶችን ማስገባት ትችላላችሁ ማለት ነው እንደገና ደግሞ ታግም አለው ታጎችንም ማስገባት ትችላላችሁ ነገር ግን ታጉ በጣም ትንሽ ነው 50 ታግ ብቻ ነው ማስገባት የምትችሉት ኤጅ ሪስትሪክ ለምሳሌ የተለያዩ ላይክ ሴክሹዋል የሆኑ ነገሮች ቪዲዮ ያሉ ነገሮች ከሆነ ኤጅ ሪስትሪክትድ ላይ ታረጉታላችሁ ማለት ነው ለክሶ እንዲያዩት የምታረጉት ማለት ነው ከዛ እዚህ ጋር እንደገና ደግሞ አፕሎድ ሞር ብላችሁ ደግሞ አሁን ሌላ ደግሞ ቪዲዮ መልቀቅ ትችላላችሁ ነገር ግን በዩቲዩብ አንዴ ስትለቁ አንድ ቪዲዮ የምትለቁት ነገር ግን ይሄኛው በአንዴ ብዙ ቪዲዮዎችን መልቀቅ ትችላላችሁ እንደገና ደግሞ ወደ ጎን ዞር ስትሉ ደግሞ ፕራይቬሲ የሚላለ ማለት ነው ፕራይቬሲው እዚህ ጋር እንደምታዩት ፐብሊክ ነው ፕራይቬት አለ ፓስወርድ ፕሮቴክተር አለ
ልክ ፐብሊክ ስታረጉት ሰዎች ያዩላችሁ ፕራይቬት ስታረጉ ደግሞ የራሳችሁ ብቻ ነው ፓስወርድ ፕሮቴክትድ ስታረጉ ደግሞ ቪዲዮ የሚታየው በፓስወርድ ነው አንድ ሰው ቪዲዮአችሁን ትልቁለታላችሁ ከዛም በኋላ ያ ሰው ቪዲዮን ልክ ሊከፍተው ሲል ፓስወርድ ይጠይቃል ዩቲዩብም አሁን ላይ ያመጣው አዲስ ኦፕሽን አምጥቷል ማለት ነው ዩቲዩብን አንዳንድ ዩቲዩብ ቪዲዮዎችን ከፈለጋችሁ በፓስወርድ ማረግም ትችላላችሁ ይላል ነው እዚህ ጋር ደግሞ እንደምትሰዩት ሴሌክት ካታጎሪ ያለ ካታጎሪውን መንካት ትችላላችሁ ነክታችሁ አሁን ለምሳሌ ቪዲዮአችሁ እንስሳ ነክ ነገር ከሆነ animals የሞተር ውድድር ኦር ደግሞ ከመኪና ጋር ግንኙነት ያለው ነገሮችን እዚህ ጋር መምረጥ ትችላላችሁ ማለት ነው ፎር ኤግዛምፕል እኔ ኤዱኬሽን ላይ አረጋዋለሁ ከዛም በኋላ እንደምትሰዩት ፕሌሊስት ይማላል ፕሌሊስት አለ ማለት ነው ላንጉጅ አለ እዚህ ጋር መጀመሪያ ላይ ላንጉጅ ገና አካውንቱን ወዴሊ ሞሽን ላይ ገብተን ዳሽቦርድ ላይ ላንጉጅ የመረጥ ነው እሱ ኪወርድ ነው ነገር ግን ይሄኛው ደግሞ በተናጠል ለምትለቋቸው ቪዲዮዎች ቋንቋ ምረጡላችሁ ይላል ባይ ዲፎልት እዚህ ጋር መጣልኝ አማሃሪክ ነው ነገር ግን እናንተ ከፈለጋችሁ እንግሊዘኛ ኦር ፊልም ምለቁ ከሆነ እንግሊዝ ላይ ምንም ታርጉታላችሁ በተመቻችሁ ማረግ ትችላላችሁ በጣም ወሳኝና ዋናው ነገር ደግሞ አሁን ላሳያችሁ እዚህ ጋር አድቫንስድ ሚላለ አድቫንስድ ሚለውን አንዴ ክሊክ እናረግና እዚህ ጋር እንደምታዩት ማለት ነው ሞኔታይዜሽን የሚለው አይታችሁታ እዚህ ጋር ሞኔታይዜሽን የምትለው ራይት ሆናልናለች ማለት ነው ልክ እንደ ዩቲዩብ ሞኔታይዜሽን ላይ ገብታችሁ ሞኔታይዝም እንደምታዩት እዚህ ጋር ደግሞ ሞኔታይዝ ሆኖልና ማለት ነው እንግዲህ እንደምትወዱት በጣም አልጠራጠርም ማለት ነው ከዛ እዚህ ጋር ከፈለጋችሁ ሰብታይትል ቋንቋችሁ መተርጎም ትችላላችሁ ይሄ ቪዲዮ መተርጎም ልክ ዩቲዩብም መተርጎም ያንዳለ ሁሉ እዚህ ጋር ከቪዲዮ ኋላ ወይ ደግሞ ቪዲዮ የሄደ ወይ ደግሞ ያወራችሁ በቪዲዮ ላይ ከሆነ ከቋንቋችሁ ካፋችሁ የሚወጣ በተለያየ የዓለም ቋንቋ ትራንስሊት ማድረግ ትችላላችሁ ማለት ነው እና በጣም እንደምትወዱት ተስፋ አደርጋለሁ ይሄንን ይመስላል ማለት ነው የዛሬው ቪዲዮ ልክ እንደጨረሳችሁ እዚህ ጋር ላሳውቃችሁ የምፈልገው ልክ ቪዲዮ አፕሎድ እንዳረጋችሁ በኋላ እዚህ ጋር ፐብሊሽ ከፈለጋችሁ ፐብሊሽ ላይ ታረጉታላችሁ ማለት ነው ከፈለጋችሁ ደግሞ አይ እኔ አሁን ያለቀውን ካላችሁ ደግሞ ፕራይቬት ላይ ትገቡና ከዛ በኋላ ፕራይቬት ታረጉታላችሁ ወይም ደግሞ ፕሮቴክት ታረጉታላችሁ በፓስወርድ ማለት ነው አይ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ማለት ነው በዚህ ቪዲዮ ላይ ጥያቄና ሐሳብ ካላችሁ ኮሜንት ላይ ልታስቀምጡልኝ ትችላላችሁ ማለት ነው እኔ አብራችሁ ነበርኩኝ ባስሊ ነኝ ቻናሉን ባሳብቲቭ ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘላችሁ ቻው